እኮ ነው አንቺ ግን ለምን ነው ደሽ ገዝተሽ ማመጭ ለነገሩ ቆማ ለመስጠትሽ ነው አይደለ አንተ ካሜራ የመጣህ ነው ያገልን ገዛ ነው እና እሱ ይዞ ይመጣል ብለን ዝም ብለን እንቀመጥ ነው የምትዩ ይሄን ነገር ሄደሽ ባስቸኳይ ብገዢ ነው የሚሻለው መገዛቱ እንደሆነ አይቀርም እንዴ ነው ጥድፊያው ሻውን ዛድረስ እንዴ ነው ተሸክም የሚያሉ ማስላሉ ይራሱ ደብሩኝ ነው አይዲ ለምን እዛው ገስተ ከዚህ እንደገዛ አርጋት ወስደላችሁ ከዚህ በዳላር ከመስገዛ ዛ ብር ብትገዛ ይሻላል ልዩነት አለው ከዚህ አይደል የሚለው ዛ ማን ያለው ከቻይና ነው ወይ እንዴት ነው የሚገዛው ዛ ሱን ይነግራል ያኔ መስሎሽ ነው አይደል? የዓለም ስራ ነው። ጠዋት ተቀብዮ ብቻ ነው መጣላ አለች ነበር እንዴ? እኔ ቸኮሌቱን ስትበላ ልብሶቹን ስትለካ ይሆናል። እኔ ግን በጣም እኮ ነው ሐሳብ ያዘኝ። ሚበቃት ይመስልሻል? አሁን ደረሰኝና አስቀምጪና ቢሮሽ ሂጂና አስቢ። ሁለታችንም ስራ አለን። አልቀረብሽም እሺ? ራስሽን በስራ አስከጅ ቦታ ታያለሽ አይደል? አረፍ ቢልበት ቢሮ ቆይ የት ሄድብሻል? የት ሄድብሻል ልጄ? የት አለና ነው የትም የማይሄደው? ፌሎን አላመጣህ? አቃይ ከኪሎ በላይ ሆነብኝና ነገ የሚመጣ ጓደኛ ያለ ሻንጣው እስከተትኩት ነገ እሱ ይዞት ይመጣል። ኦኬ ለየትኛው ቃው ብለህ ነው ፌሎን ስለ ይመጣው? ያንቺ ነገር እኮ አይታወቅም። ዛሬውኑ ልግዛ እንዳትይ ብቻ። ግን ታውቂዋለሽ? አዲስ አበባ እንደ ድሬዳዋ እንዳይመስልሽ። እንዴ ቆንጅቴ ምን ነካሽ? ለመጀመሪያ ጊዜ አዲስ አበባ የመጣው ቢሆን እንኳን አይጠፋብኝም። እኔኮ ሃይሚ ነኝ። አታስታውሽም እንዴ ያኔ አዲስ አበባ ስንመጣ እንኳን ከየት የትጂሽ ዞር እንደነበረ? ለማንኛውም ሞባይልሽን ቦርሳሽ ውስጥ አድርገሽ ተንቀሳቀሽ። ግርም ይልሽ ነገር ካለም ደውይልኝ። ልክ 6 ሰዓት ሲሆን ባንኩ አጠገብ ያለው ሬስቶራንት ተጠብቅሻለሁ። አይጠፋሽ ማለት አይጠፋብኝ። ከጠፋሽ ደውይልኝ። ባይ ቻው።
አላልኩሽም ቅድስቴ? የሚዜ ልብሱን ሳይዝ መጣረ ቬሎን ቬሎም አልመጣም አላልኩ? እንዴት ይዞት ሊመጣ ይችላል? እሺ ቆይ አሁን ከታ አባታችን ልንከራይ ነው? ቀብስቶበት ቀብስቶበት ነው ለሰርግ እየመጣ ቬሎ ትቶ ሌላ ቀይዞ ይመጣል? ቆይ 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 ከቬሎ የበለጠ ቃ ምን ይዞ መጣ? በቃ በቃ ምንም ችግር የለም ዛሬው ነው እንከራየው ችግር የለው። አረ ዛሬ ጓደኛዬ ይዞት ይመጣል ነው እንደዛ በይና ታዲያ። እንዴ እርግጠኛ ነሽ? ብሎ አለ እንግዲህ ችግር የለው ዛሬ እኮ ዛሬ ነው እናያለን እንግዲህ። አዎ በጣም ብዙ ቦታ ነው የደወልኩት ግን አንዱን ጓደኛዬን ብቻ ነው ያገኘሁት። እሱም ከ11 ሰዓት በኋላ ነው ከስራ የሚወጣው። እና ታዲያ እኔ ብቻዬን ቬሎ ቤት ልዞር ነው እንዴ? እሱማ ግድ ነው። ቆንጅቴ እንግዲህ አለ ከኤም ፋውንዴሽን የመጡት ቀጠሯለን ብለዋል። አስገቢያቸው ከኛ ፋውንዴሽን ጋር የሚሰሩ ናቸው እየተበኳቸው ነበር። እሺ ወንድምሽ ለምን ያህል ጊዜ ነው የመጣው? በቀልቅሉ ማግስት ይመለሳል። አ በቀልቅሉ ማግስት ይመለሳል? 7 አመት ቆይቶ የመጣ ሰው 20 ቀን ብቻ ቆይቶ ይመለሳል? በ20 ቀን እንኳን ሴቶቹ ጭፈራ ቤቶቹ ማልቁለትም። እሺ አንቺ ወንድሜ እንደዚህ አይነት ባህሪ የለበትም። እሺ እሱ ነው መሰለሽ እንዴ? ፓክስታን ዲያስፖራዎች አንድ እናት ልጆች ናቸው። ባህሪያቸው ተመሳሳይ ነው። በተለይ ወደ አገራቸው ሲመጡ። አረ ለህቱ ሰርግ ነው የመጣው ለቀቅ አርጁ። ደግሞ እኮ ከአሜሪካ ድረስ እኮ ነው የመጣው። ይዝናና ቆይ አንቺ ምን አስጨነቀ እንዴ? ለነገሩ ያስቃል። ታገዋለ ወንዶች ብቻቸው ቪሎ የሚገዛ ይመስልኝ። እህቴ ልታገባ ነው። ሻጭ መስለሽ ነበር? አይ ሻጭ አይደለሁም ገዢ ነው። አቶይም ልትረጅኝ ትችያለሽ ማለት? ይኸውልሽ እህቴ ልታገባ ነው። ነገርከኝ እኮ እና ታዲያ ለእህት አንተ ነህ እንዴ ቪሎ የምትመርጠው? እድሉን ሰጠችኝ። አንተ በጣም አምባገነነህ ማለት ነው። ጮኛ ቬሎ አንድት ምርጥ እንኳን እድል አልሰጠ። ከባሽም ማለት ነው። ሄሎ ሃይሚ ወጣሽ እንዴ? ቆንጆቴ ልምጣልሽ? 6 ሰዓት ነበርኩ ተባባል። ግን አይጠፋሽም አይደለ? ሃይ ቆንጆቴ አቀዋለሁ አልኩሽ። እሺ በቃሽ። በ30 ደቂቃ ቬሎ እና የሚዜ ልብስ ይመረጣል። ደግሞ ቁመቷም ሰውነቷም ልክ እንዳንቺ ነች እና ብትለኪው ራሱ አብረሽኝ የሚሆንሽ ብቻ። በቃ ቆይ ነው ራሱ አትለካም? እዚህ ሀገር የለች አጋዛዥ አቡቶ ይባክ ነው ይህ ጊዜ ብናት ተጨቃጨቅ
ጭቅጭቅ በጣም ነው የሚያስጠላኝ። ይሄን ጠበሳ ፈልገህ ከሆነ አልጠብስም። እኔ ከሁለቱ በኋላ ነው የማለው። ኦ ሶሪ ኒኮ፣ በጣም ስለጨነቀኝ ነው። ደግሞ ቀለል ስላልሽ ነው። እንደምን አልክ ግሩሜ? ደህና አልኩ። እንዴ የጠፋህ እባክህ መኪናዬን ይዘህ ጓደኞቼን ኃይል ብላቸው እየቆየ ነው። ታዲያ አደርሰኝ ብትሄድ አይሻልም ነበረ? እዚህ ቦታ ሄድኩ ብለኸኝ እኮ ብትሄድ ለእኛም ጥሩ ነበር። አባዬ ይህን ያህል የሚያስፈልግህ ከሆነ መኪናው እኔ ሌላ መከራየት እችላለሁ፣ ተጠቀምበት ስላልክ። አዎ አዎ ተጠቀምበት ብያለሁ፣ ተጠቀም ብያለሁ። ግን ጠዋት ጠዋት እዚህ ታመጣኛለህ፣ ማታ ማታ ደግሞ ቤት ትመልሰኛለህ። በዚህ እድሜ እንደምታውቀው ያው ታክሲ ጋር መጋፋት የለብኝም። በዚህ እንስማማለን። እንግዲህ አሁን እንደምታየው ሱቃችንም ይሄን ይመስላል። እንግዲህ ጎብዛል። ቤሎን ሳንገዛ እንኳን ማለጫሽ ከመግዛታችን በፊት ማኪያ ተጠጣ ታጋዛ ማ ሊድ ዳንዬ እኮ ምነግር እየነገረኝ ነው። ዛሬ ጓደኛ ይዞት ይመጣልሽ። እኔ ሚዜዎቼን ሸሚዛቸውን ልገዛ ቀጥራቸዋለሁ። በነገራችን ላይ የሴቶቹ የሚዜ ክለር ነግሮሻል እንዴ? ዳንዬ ልብሶቹን ከገዛ እኮ ቆይቷል። የልብሱ ክለር ደግሞ ሰማያዊ ነው። እሺ እንዳትረሳ። ወይ ሰማያዊ ክራባት ወይ ሰማያዊ ሸሚዝ ይገዛላችኋል። ቆንጆ ነገር ብዙ ሻል። እመቤት መቼ ነው ሰርጋችሁ? ይቅርታ መቼ ነው ሰርጋችሁ? ይሄ ቤሎ አምሮባታል። ይሄን ካልወደዳችሁት በቅርቡ የምናስገባቸው አዳዲስ ቤሎዎች አሉ። ከየት ነው የምታስመጡት? ከቻይና። ቆንጆ ቤሎች ነው የምናስገባው። በቃ አንቺ እና አንድ ሴት በዚህ ቤሎ ብታገባ ደስ ይላታል የምትይው ይመስላል። ይሄ እኮ ቆንጆ ቤሎ ነው። እንኳን ደህና መጣክ። እንኳን ደህና ቆያችሁ። እሷ ደግሞ ማርታ ትባላለች። ማርታ እባላለሁ። ደህና ነህ? ደህና ነኝ። ደህና መጣህ? አዎ ደህና መጣህ። ቴንክ ዩ። ዛሬ ይኩራብን
ከአይኔ አውጣሽ ይሄን ቆንጆ እሰይ እሰይ ቆንጆ ቆንጆ በጣም ነሽ ማምሰጭ አይቼ አሜሪካ እንደው ምን ይያምኩ ሀገር እንደው የሰውትን ፋሽ እኮ ብቻ ነው መስራት ያቀጣጡ አይገር አሁን እንደዚህ አይነት ቢሎ እዚህ ሀገር ሲዞር ቢዋል የት ይገኛል እኔ ምልሽ አለ የሚዚዎች ልብስ ሰማያዊ ልብስ ነበር እንዴ ኦኬ ሰማያዊ ነው ብሎ ይነበርኩ ታዲያ እኔ እኮ ሚዚዎችን ልብሱ ሰማያዊ ነው ብያቸው ሰማያዊ ሸሚዝ ገዙ ታዲያ ምን ማድረግ ይቻላል ሸሚዙን ይቀይሩት እሺ እያንዳንዷን ሸሚዝ እኮ 5500 ብር ነው የገዙት ገንዘብ መቀረጃ ነው እንዴ አይደል መቼም እንግዲህ ከአሜሪካ ድረስ የመጣውን የሚዚ ልብስ አንቀይረው ዳንኤል እንዴ ምን ሆነ ነው ኮንስቴብል ላግዝሽ አንቺ ብቻ ለመብላት ተዘጋጅ እንጂ በጣም ልትጮህ ምግብ ነው ያዘጋጀው አረ እቺ ልጅ ውሰጅ እንዳስተኛት ሰዓት እኮ ሄዷል እሺ ነይ አንጥፊላት ብሩና መጣሽልኝ ይሄንን ሁላ ለሰርግ ድግስ ወጪ ያወጣ እንዴ ቴቴ የሰርግ ወጪ ሌላ ይሄ ወጪ ሌላ ታዩ አንቺ ነሽ እንጂ ማታ አዴ እንደዚህ እንደማያስባቃለሁ እንደውም ራሴ ነኝ ደውዬ የምጠይቀው ታይ አንቺ ልጅ ይሄ ሰው እንዳይሰለችን አሁን ያንቺ ጉዞ አሳሳቢ ነው የማያሳስብ ነገር እኮ ነው የሚያሳስብሽ አሁን አንድ ሺህ ብር ለታዴ ምን አላት እኔ ደግሞ ከፓሪው መቅረት የለብኝም ሄሎ ታዴ ቆይ ምን ዘይልሱ ሰማዩን አላልከኝም ነበር እና ሰማያዊ ነው ታዲያ? ኑሮ እኔ እስከዛ ሰማያዊ ነው አልኳቸው። እዛ ሀገር ሰማያዊ ማለት ቀይ ነው እንዴ? ኑሮ ባከ ቆይ እሺ ወንዶቹም ይዘው ሸሚዛቸውን ቀይ በምንድን ነው ማጭ የሚያረጉት? በቃ ቀይ ከረባት ነው። እንደውም ለምን ቀይ ሎት ያረጉ? አሪፍ እኮ ነው ኑሮ ባከ ይደረዛው ባከ እሺ አትቀልድ እና ይሄ ሰው ቪሎ ስመርጥ አልኩ ነው የምትይው? እህ? ታዩ ለበን ጥብጥ ሲያረገኝ ነው ያለው። የሆነ ሰዓት ላይማ ቦርሳ ዘርበልልኝ አላቅም ብየው ልሄድ ነበር። እንኳን ረዳሽ ባክሽ ለሰማይ ቤትሽ። ግላንቺ ላይን የሚገባ አላገኘሽም ነበር? ቆንስ እየነገርኩሽ ራሴን ረስቼ ዋልኩ ለቴቴ እንኳን ስልክ አልደወልኩም ነበር ሃይሚ ያለሽ ጊዜ 15 ቀን ጊዜ ብቻ ነው በዚህ ጊዜ ደግሞ ፍሏ መግባት አለብሽ ስቲም አለ ሜካፕ ጫማ በጣም ብዙ ነገር ይጠብቅሻል የአዲስ አበባ ገበያ ደግሞ አራምባና ቆቦ ነው እንደ ድሬዳዋ አንድ እና ሁለት እና ሶስት ቀን አንድ ቦታ አታገኝም ስለዚህ ጊዜሽን ተጠቀሚበት አየሁልሽ አይደል እንዴ አንድ ነገር ለመግዛት አንድ ቀን እንደሚፈጅ ስኔለብሽ ቆንጆ ነው ይዛቁሽ ላሲዝልሽ የጋብቻ መንፈስ ቢጋባብሽ ደምሰሽ እንደዛስ ከሆነ ይቀርብኛል ፈልግ ቆንጆ ስንታት እንደሆነሽ ታውቂያለሽ 30 እኮ ከኔ በአራት አመት ትበልጫለሽ ታናሽ ልታገባ ነው ብለሽ እንኳን አትነቃቂ ኮንስቴ በመድያግቢ እኔ በተለያዩ ምክንያቶች ጋብቻ ውስጥ አልገባ እድሜ 30 ሆነ 40 ሆነ ብዬ ሰክቼ ጋብቻ ውስጥ አልገባ ሌላው ደግሞ ልገርሽ ሃይሚ እንዳትቀየሚ ለውለታ ብዬ በፍጹም አላገባ ለማለት ይፈልግሽ ገብቶኛል የውለታው
ቆንጆ ሴት በፈለገች ግዜ ልጅ አትወልድ። የራስሽ ልጅ ሊኖርሽ ደግሞ ይገባል። ሙና የኔ ልጅ አይደለችም እንዴ? በጉዲ ፈቼ ወሰድኳት እኮ ልጄ ናት ብዬ እናቷ ሆኜ ላሳድጋት ነው። ቆይ አንቺም እንደድሮቹ ታስበልሽ? አልፈልግም እንጂ ወደፊት መውለድ ብችል እንኳን ሙና የመጀመሪያ ልጄ ናት፣ አንቺ ማክስቷ ነሽ። አባይ ላድርስ? ቸኮልክ እንዴ? የለቴን ነው ወይት ማለድም። በኋላ ጓደኞቼን አገኛቸዋለሁ 11 ሰዓት አካባቢ። የትም እንዳትሄድ ዛሬ በሬ እንገዛለን ረፈድፈድ ሲል። እሺ ኦኬ። ምን ሆነሻል? ሃይሚ እንዴት ነሽ? ቅድም ደውዬልሽ ነበር። ታዲያሽን ማራስሽ አንቺ በጣም ውስጥ ጠፍቷል። አንቺ ቶሎ ማላቆ ቁጥር ነው እኮ ስታናግሪኝ ታውቂ የለ እንዴ? ሄሎ ማልበል። ሃይማኖት ነሽ? አዎ ነኝ ማልበል። ግሩም ነኝ። የትላንት ልጅ የቤሎ። እሺ ግሩም እንደምን አደርክ? ደህና ነኝ። ደወልኩልሽ? አዎ ደወልክ። ምን ልታዘዝ? አይ ዛሬ አንቺን ቤሎ እንገዛለን ተባብለን ስለነበር ለዛ ነው። እና ታዲያ ሳይነጋ ነው እንዴ? ከነጋ እኮ ቆየ። ሰዓት የለሽም እንዴ? እጅሽ ላይ ሰዓት የለም። እሺ ስንት ሰዓት ላይ ነው የምንገዛው? ትገዣለሽ አይደል? ቆንጅቴን አናግሬ እደውልልሃለሁ። የአንተ ስልክ ነው? አዎ። ቆንጅቴ ማታው ልጅ እኮ ነው። ሳይነጋ ደውሎ ቢያንቺን ቬሎ እንግዛ አይለኝም መሰለሽ? እንዴት ቁም ነገረኛ ልጅ ነው። እባክሽ ግዙ፣ ምን ችግር አለው? እኔ ደግሞ አንቺ ሌለሽ በመግዛት አልፈልግም። ኧረ ምንም ችግር የለም ግዙ። ቬሎ እኮ ያንቺ ነው። እኔ አለብሰው። ግዙ በቃ። በዛውም ስራ ይቀልልናል። እንደው ቻው። እናንቺ ሌለሽ ምንም ችግር የለም ግዙ። እኔ አሁን ረፍዶብኛል። ቻው። እኔ ምሽ ቅድስቴ አላም ገብታልች እንዴ? በእናትሽ ቅድስቴ ወንድሞ ያምሩ የሆነ ደስ የሚለው እንደ ወንድ ነገር ነው አይደል? አንቺ ህልም ሆኖብሽ አደር አይደለ? ቅድስቴ በማርያም አያምርም? ያምራል ግን ከባል አይበልጥም። አላለችም ያቺ ትልሻ ለመጣች አለም። የወንድምሽ በጣም ነው የሚያምረው። እንዴ ነንኛ አለም። ለማንኛውም ያለምኩትንን በሻይ ሰዓት እነግራችኋለሁ። ኦኬ ዛሬም ገጭተሽ ነበር። የእሽተሽ ሀገር እንጂ ምን አይነት ዜብራ የማይከበርበት ሀገር ነው እናት? እሱ ዜብራ ካላከበሩ አንቺ ነፍስሽን ማክበር አለብሽ። ሌላ ጊዜ ያልከኝ ግን አረጋለኝ። ደህና ነሽ? እንዴት አንተ ቁም ነገረኛ ልጅ ነህ ለካ። አልመሰልኩሽም ነበር። ያህል ከተመሰልሽበት ለምን አጠብሽው? አሜሪካ ከወሰዳት ካገባችው ይወስዳታል። አሁን ማርቲ ስታገባው ይታይሻል። እሱስ ማግባት ይፈልጋል? እንደው ላያ ቀን ታዳብረው እንበል እንጂ። አረ በእናታችሁ ለሚወራለት ሰው እድል ስጡ እንዴ። ግን በእናታችሁ ልጥበስ? ሲሪየስ እንዴ? እቺ የምሯን ነው እንዴ? አለምዬ ግን የሆነ ስታይለኛ ነገር ነው። ስታይለኛ ነው? ከአሜሪካ እኮ ነው የመጣው። ረሳሽው እንዴ? ሄሎ ታዴ፣ እንደምን አደርክ? አዎ ደውዬልህ ነበረ። ጠዋት ነው የደወልኩልህ። ታዲያ ከእንቅልፌ እንደተነሳሁ ነበር የደወልኩልህ። ሞባይል አይደለ እንዴ? እና ታዲያ ሞባይልህን ይዘህ መንቀሳቀስ ማ? እሺ ስራ ጥሩ ነው። እሺ ልገዛ እየሄድኩኝ ነው። ዛሬ እኔን እገዛለሁኝ፣ ነገ ደግሞ ያንተን ሱፍ። እሺ እሺ ቻው።
ባሌ ነው። really? ታዲያ ከባል ጋር እንደዚህ ነው ምን ይወራ? አኔ ስዊዲ ላቭ ዩ አይ ሚስ ዩ ምናምን ይባል ይለም። ፈክኛ ተዋብረን አናቀ። በጥሬው ነው አምጣው። እሱስ ምን አቆላምጦ ሃይሚ ይለኛል? እኔ ደግሞ ስሙን አሳጥሬ ታድ ይለዋል። አይበቃ? አይበቃ። እንዴት ማገባት ልጅ ግሮም ብቻት ይለኛል። ይሁን ችግር አለ ወይ ደግሞ ሳላቀው አስቀይሚያታል። ምን እንደዛ ይመስል? አቦቶና አንተና እንደዛ የሚሰማ? እኛ ይሄኛውን ስለለመድነው ይሄኛው ነው በጣም ደስ የሚለን። ችግር የለውም። ምን ያውቃችሁ ትጠይቁኛላችሁ? በዚህ ሰዓት ቦይፍሬንድ የለኝም። እንዴ ቆይ ግን እናንተ ጆሮአችሁ አይሰማም ወይስ ያዳመጣችሁኝ አይደለም? መቼም የጓደኛችንን ወንድም ቤንች አታደርጊው። ባይሆን እሱ አንደኛውና ሌሎቹን አስከትይ። ደግሞ ከአሜሪካ እንደመጣ እንዳትረሽ። ለተበሳውም እኮ ገና እሱ ፈቃደኛ ከሆነ ነው። በቃ ላንቺ ቁም ነገር አንዱ እንድራይ ልጥፍ ማለት ነው? ደግሞ ምን ለማለት ፈልገሽ ነው? አንቺ ስለኔ የምታውቂው በሙሉ ዓለም የምታውቃለች። በቃ ላንተ በቃ ጀስኮልሽ የመጨረሻ ያልክልሽ ግሩሜ በጣም አሪፍ ልጅ ነው። እሺ ያው ደግሞ በወንድሜ እንደማትጫወችበት እርግጠኛ ነኝ። ደግሞ ይዘው የመጣው ብር ለሰርጌ ነው። እሺ እናንተ ግን በጣም ነው የምትገርሙት። ሴቶች እኮ እድሜዋ ከ25 ከዘለለ ስለ ትዳር ብቻ ነው የምታስበው። አሁን እኔ ማስበው ግሩሜን ስለማግባት ብቻ ነው። ማርቲ ትሙት ያስቃል። ከኛ ጋር ትቀላቀሉ? ኦኬ ታንሽ ታንሽ ማርቲ በጣም ነሽ። አላልኩሽም? አለኔ ቅድስቴ እንሂድ እንሂድ ትለናለች። አላልኩሽም? እናቴ አንቺ ጉዳይ ስላለሽ ነው። ቆይ እኔ ግን መሽቶብኛል። በእናትሽ በእናትሽ ቅድስቴ ያለሽ ግሩም ያደርሳችሁ። በእናትሽ ግሩም ያደርሰናል። በእናትሽ እኔ እባክሽ ከእነ ግሩሜ ጋር ትንሽ እንጫወት። በቃሽ። ሰው ፊት ፊትሽን ሳታይ መቅረብ አስተሳሰብሽን እንደሚቀንሰው አታውቂ? የት ሄዱ? እናንተ ሌላ ማን አለኝ? ጎረቤቶቼ እናንተ ናችሁ። እኛ ምን ሰራለን? አሚ ልጃችን ነች እኮ። ያው የጎረቤት ልጅ ያው የራስ ያህል ነው። ስለዚህ እኛም ከጎናችሁ ሆነን አብረን አለን። ምንም ችግር የለም። ልጃችንን በጋራን ያው ወደሚፈለገው ጋር እናደርሳታለን። ጥሩ ነው። አይኔ እኮ ለዚህ ለእንዲህ አይነት ስራ አይን ነው፣ ማንም አይደርስበትም። ስለዚህ ይህንን ደግሞ ከአንቺ ጎን ሆኖ ከእኛም ጋር አብሮ ሆኖ እንደሚፈጽመው ነው። ይህንን አንጠራጠርም። አቅ ነው። አየህ ነው።
አንቺም እኮ ጫዋ ባለሙያ የታችን ነሽ እኮ ጎረቤት ለማቼ ለዚህ ቀን ካደረኝ እሺ ቢዚ አይፍ ነው እንግዲህ ሱፍን ሸምጣ በይቪሎ ልምሽ ለሳይ እኔ ቆንጆ ይበናትሽ ዛሬ ስንት እንደለበስኩኝና እንዳወለኩ በጣም ደክሞኛል በዛ ላይ ደግሞ አንቺ በቃ ብቻ ደስተኛ ስላልሆንሽ ቪሎን ለብሼ አላሳይ እኔ ደስተኛ ባልሆን ምን ፈይዳለሁ ልሽ አንቺ ግን ደስተኛ ነሽ አይደል ካይኔ ራቀ ከልብ ይርቃል እንደሚባል ሰውየው ከዚህ እንድናልፎ ለጋብቻ ሲጠይቅሽ አላማከርሽ ነው ልሽ ቆንጆ ላለፈ ነገር አታስረጂ ጉዳዩ ከኔ የበለጠ ያንቺ ነው ልሽ ቆንጆ ያልሹ ነገር በሙሉ እውነት ነው ይሄንን እኔ የማስበው ነገር ነው እቴቴ ደግሞ ይሄ ነገር እድሜ ልኳን አይታያት ታደንች እንደምታስብ ምትፈሷል በጣም ጥሩ ሰው ነው እኔ ጥሩ ለው የነበረው እኮ አባታችሁ ሲሞት ለቴቴ ይሄን ያህል ብር አለው ይሄን ያህል ንብረት አለው ብሎ ቢሰጣትና ቢያሳውቃችሁ ነበር እንደ ጥረተኛ አስቀምጦ ከመቀልባችሁ እንዴ ቆይሱ እየሰራ እንዴት እናንተን ያበላችኋል ይሄንን እኮ አባዬ ማላደረገ እንዴ እቴቴ እኮ አባዬ ምን ሰርቶ ብር ያመጣላት እንደነበረ ማታክሰው ናት አግልሏት ነው ይኖረው እንዴ ቆይ ከሌላ ሰው ጋር ተሻርኮ ከመይሰራ ከሷ ጋር ሊሰራ ይችላል ነበር በዛ ላይ ደግሞ ማሰብ ያለብሽ አባታችን የሞተ ጊዜ ታዴ ይሄን ያህል ብር ነው ያላችሁ ብሎ አምጥቶ ቢሰጣት ምን ልታረገው እንደምትችላት ታቀ እቴቴ ህይወቷን ሙሉ ተከፍታ ይኖረች ሰው ናት ይሄ ጋር ብቻ ደስ ብሏታል እስቲ ትደሳት ደግሞ ምንም አላቅም ብሎ ሊክድ ይችላል ነበር ታዴ ለዚህ ቤተሰብ ከአባታችንም በላይ ነው ዋናው ነገር አንቺ ደስተኛ መሆንሽ ነው ባክሽ ግን ምንም ቢሆን ለውለታው አንቺ መከፈል አልነበረብሽም ግን አይሚ ታፈቅሪያለሽ ማለት ያፈቅርሻል የሆነ ፍቅር ነገር በመካከላችኋል? እኔ ግን ይቅርታ ምንም ሊዋጥልኝ አልቻለም ደግሞ ግቢው አለፋ ታ ደረኩሽ ቀደም ብላችሁ ኮት ነግሩኝ በጊዜ መጣ ነበር ትግሬሎ ዋና ማንጣት ለወደፊት ግን መጣው ማለት ነውና መሰንበት ላይሽ ኦኬ ስለዚህ አጥፍቻለሁ ማለት ነው ቀጣለሁ ትግሬሎ በዲካስ ከሚወጣ ቤትሽ ማድረሴ ማግድ ነው ምልክታ ታዲያ ምልክታ በቃ አሜሪካን ግባል አሜሪካን ብቻ ወይን ተጣጥ ወይን ያ ወይን ኳሪሽ ታቁም ነገረኛ ልጅ እንዴ ነ ያደስ እንዴ ነሽ ምሽሪት እንቴ ቆይ አንተ ስራ ይለህ እንዴ ስራ ያመት ረፍት ላይ ነው ለተሰርክ አዲስ አበባን ታያለሽ አለምን ያልኩሽ በነጠላ ጫማ ናለ ለመዞር ሂል ጫማ ይጠበቃል እንዴ
አለባብስ ይደብረ ነው አይ ባገር ምናምን ማሄዳችን አይቀርም ብዬ ነው አንቺ ችግር የለውም ላይ ተመችቶኛል እንዴ ፓርኪንግ ቦታውን ከመንግስት ወስደ ነው? ኖ ኖ ኖ ፓርኪንግ አታቂም መኪና ሲመጣ መኪናው ላይ ወረቀት ትለጥፋለች እሱማ ካለ እሱማ ጠየቀ ታዲያ ምንድን ነው የጠየቅሽኝ? እንደውም አትችይ ስታወሪ በጣም ነው የምትጮህ የት አካባቢ ያለው ነው ያንተ? እኛ አካባቢ የለኝም አሜሪካን ሀገር ፓርኪንግ ነው የምሰራው ለቴሰር ግን የመጣሁት ግልጽ አደረኩልሽ? በደንብ ነው ግልጽ ያደረክልኝ ጥያቄ ግን ይቀጥላል አጠር አድርገ ባለፈው ስለገዛ ነው ቢሉ እነቱ ንገረኝ እንደማታሸኝ ቃል ግባ promise ማውራ ሁሉ እነቱ በጣም ደስ የሚልሽ ነው ሪስፔክቱ ወንዳ ወንድነቱ ስነ ስርዓቱ በቃ ሁሉ ነገሩ ከማቃቸው ወንዶች ሁሉ ይለያል እውነቴን እኮ ነው አንድ እንቅልፍ አልወሰደኝም እሺ ወንድ ልጅ እኮ ቀረብ ካልሽ አያይሽ ኮራ ማለት አለብሽ ወይኔ ጉዴ ፈላ አላልኳችሁም ይሄን ልጅ ልወደው ነው አሁን አንቺ ወደድሽ አሜሪካን እንደዚህ ነው ወደድሽ ቅድስቴ ደግሞ እኔ ለመውደድ ምን ያንሰኛል ቆይሽ ወንድነቱ ደስ አይል በእናታችሁ ጓደኞች የሚከሩኝ አያችሁ መወደድ እኮ ከዘራችን ነው በቃ ማርቲዬ እንደኔ እኮ ልትገላገይ ነው ማለቴ ለምን የሆነ ሲሪየስ ነገር አታረጉት ደግሞ ቶሎ እንዳትወጪለት ወንድ ልጅ እኮ ቶሎ ካወጣሽ በንጋታው አይደውልልሽ እኔና ብሩኬ እንኳን ከአንድ አመት በኋላ ነው አብረን መውጣት የጀመርነው አለሜ ወንድምሽ ምን አይነት አለባበስ ደስ ይላል? እንግዲህ አሜሪካን ሳይሄድ የሆነ ቀለል ያለ አለባበስ አይ ዋው ይል ነበር። ባክሽ የሰው ልጅ ባህሪ ተቀያያሪ ነው። ለማንኛውም አንቺ ዝንጥ ያልሽ አገኘው። ከሌዲ ጋጋ ጋር እንደመጣ እንዳትረሺ። ምናልባትም ቢዮንሴ ባጠገቡ አልፋ ይሆናል። ይሄን ያህል ያልተመቸው ከሆነ ለምን ዲግሪን በሰራህበት ሞያ ስራ ፈልገ? ሀገር መጣ ተቀጥረ ሀሰራ ወይም ደግሞ ለምን ከባት ካሰረ የቤተሰብ ቢዝነስ እኮ በጣም አሪፍ ነው ባዶ ጄ መጥቼ እንችግራለ አባቴ እንዴት አስቸግረው 150 ሺህ ብር ነው አጥቶ ዲቪ ገዝቶ እንደላከው እኔንም ማቀ ካለድኩ ሞታለሁ ብዬ ኮነኩ ምን ችግራለ አሁን ደግሞ ሀገሬ ገብቼ ካልኖርኩ እሞታለሁ በላችሁ ቀድሞኝ ሞታለ ጫገር በመኖሬ እንዴት እንደሚኮሩብኝ ብታይ እንደዚህ አትይም ነበር ለምን ሁሉ እንደምደውልሽ እና ወደ አንቺ እንደምመጣ ታውቂያለሽ አላቅም አንደኛ ካየዋቸው ሰዎች ሁሉ አንቺ አታካብጂም ሁለተኛ ታስቂኛለሽ ታደምጪኛለሽ ሁለተኛ እኔ ቤት ውስጥ አለው ማለት ለሚገዙ ነገሮች ሁሉ መከፈል አለብኝ ዘመድ በመጣ ቁጥር 200 300 እንሰጥ ይጣበቃል ሁሉም ከጄ ይፈልጋል እኔኮ እነሱ ከኔ የተሻለ ገንዘብ ባንክ አካውንታቸው ውስጥ አለ። አልነገርካቸውማ 2000 እና 1000 ዶላር ተበድሬ ነው የመጣሁት። ግድ ሆኖብኝ ነው እንጂ መምጣትም አልችልበት ሁኔታ ውስጥ ነበርኩኝ። በጣም የምወደውን ጓደኛዬን እዳ ውስጥ ከትቼው ነው የመጣሁትኝ። ብለህ አስነህና አስተዛዝነህ ዲያምኑ አድርገህ ንገራቸው። ከፈለጋችሁም ደግሞ
ከአሜሪካን ከመጣሁን ጀምሮ እንክብካቤያችሁ በስቶብኛል ዋ እንዳልመለስ በላቸው አስተንግቃቸው ማላረገው ነገር ነው የምትመክሪኝ ምን አንይ ሙናችሁ ነው አዲስ አበባ ታረቁ አንተ ልጅ ዜግነትህን ብቻ ሳይሆን አስተሳሰብህንም ነው የቀየሩት አሁን እኛ ነን አንይ ሙሉ የምንመጣ ስማንጅ አንተ ግን ያንን ሳመቼ ነው ሰርተን መጨርስልኝ ከሰላሳ በፊት እኮ ግብር መክፈል አለብኝ እጮኝ የሂሳብ ሰራተኛውና እኔ ለምን እንደምታስቸግረኝ ብቻ ነው የማይገባ ታውቃለህ እሷን ላሰራት አልችልም ከአባቷ ጋር በነበረን የጋራ ስራ እናትየው አንቺ ልጆቹ ቅር የሚላቸው ነገር ያለ ይመስለኛል ስማ ታዴ ይሄን ነገር ለምን አታጠራው እድሜ ልክን ከሚያስጨንቅ አንተ በምትለው መንገድ ሳይሆን በራሴ መንገድ አጠራሁት እኮ ጋብቻችን የኔንም የነሱንም ስጋት ይቀንሰዋል ብዬ አስባለሁ ስማ ሁሉም ገንዘብ የራሴ ላብ ነው 5 ሳንቲም ቆጥሬ የምሰጣቸው ነገር የለም ሽንዴና እንዴ ማን ያለው እና ታዲያ ታዲያኒ ይሄንን መግዛት ይችላልው እንዴ እንዴ እሺ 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 እገዛለሁ እሺ ስንት አባ ነው የምገዛው እሺ ታዲያ እኮ ነው ግዢ የሚሉት ነገር ብዛቱ ሃይ ሌዲስ እንዴት አመጣሽ ፈክሽ ቢዮንሴ ለምሳሌ ያረክሽው ጥራት ተሳክቶ እንዴ ነኝ እንግዲህ ምን ታረጋለሽ ችግሩ ግን ግሩም የለም ደው ይላታለው የመጣ ነው እ ደው ይላታለው እንዴ አዲስ አበባችን አይሻትን ትመስላለች ነገ ደግሞ ያላየሻቸውን አካባቢዎች እና ያለን ማለት ነው አጋቂ ወደ ኮተቤ ወደ ቡራዩ አትቆረርሽ ምን ገና ለማየት ስነሳር እንደ ያለቀብን እሺ ቆይ ከሉሲ አጽሙጪ ምን ያየነው ነገር አለ ወደ ሐረር ብትመጣ ስንት ታሪካዊ ነገር ታያለ መሰለ ማለቅ መሰለሽ እንዴ ትሬዷ ሐረርን በአንድ ሰዓት ባልሞላ ጊዜ ውስጥ በግር ዞረሽ ነው መስጨረሽ ገና የተወለድክ ያክል እየተሰማ ነው የምትጨርሰው ኦኬ ሬዲዮ አመጣጥ አከምኝሽ ሀገር ድን ተዋቀባል ባክ አራት ለምን ጮት ተናምራለ ከካበሽ ወይን ከተጣን ካምሳል ሴት ናታረ? ሴት ባቶ ነው ለዚህ ቁጭ ብሎ ያወራም ነበር? የውጭ ስልክ ይሆናል አታደል? እንዴው ደህና ምግባር ሰራሁን ዛሬ በሐሳብ ጭንቅላት የተወጣ እንዴ ምንድነው ችግሩ ቴቴ ነው በእታት እንዴ ደሞ የኛ ከመጨንቅ
እኔ ያለው ምንም መጨነቅ አያስፈልግም። ሐሳብ አይግባሽ ትት ይሄው ሰርግ ሳይሆን ድሬድዋን ጉድ የሚያስን ፌስቲቫል ነው እናደርገው። ልጅቷለች እኔም አለው ወደዚህ የመጣውበትን ቀን እየረገምኩ ነው። ሰው እንዴት የሰው ሙሽራ ይወዳል? ስለባለው ቆብ እየሰገደ ነው ተወራልኝ። ላንተም ስለነገርኩ በጣም ነው ማፍረው። ደሞ የምታገባ ሴት ወደድኩሽ ልበል እንዴ? ልክ እንደሚሌና አንድ ሳምንት ሙሉ ሰርግን ሰርክ እንዴ? ዳን ያን ሳምንት እኮ አይደለም፣ ቅዳሜ ጥሎሽ፣ እሁድ ደሞ ሰርግ፣ ማክሰኞ መልስ፣ ሐሙስ ደሞ ቀለቀሉ ነውሽ። ያው ምን መዛዛት ምን ያረግልናል? ይሄ ባህላችን ነው ዳን። አንድ ሴት ባሏ ቤት ለመግባት ይሄን ሁሉ ቀን ማለፍ አለባት? ባህላችን ከሆነማ ብራም ነው ሰበረሉ ወሬ ተነሳሽ። አዎ እሱንም ረስቼው። ይኸውልህ ሙሽራህን ልትወስድ ስትመጣ ተጋብተህ አናስገባም ሰርገኛ ተብለህ ነው የምትገባው። እሱማ ግን ካናስገባም ሲሉ ቃደኞች ቶሎ ቶሎ ብለን ገደልኩ። ዳንዬ ሙት ገደልኩ። እሺ ደረ ግሩም ስልክህን አንሳ ደጋግሞ ጠራ። ማን ነው የሚለው? እስቲ አባ ስልኩ አይነሳም። በቃ የሄድኩ ደውልለታለሁ። ስራ ረፈደብኝ። እንዳነሳው ደውልልሃለሁ። ቻው። ደግሞ ምን ግዛ ልትለኝ ነው? ከኔ የተሻለ ገንዘብ አላቸው። ምን አለ ባያስቸግሩኝ። ምን አለ ብትነግራቸው? አልነገርካቸውማ። ይኸው ደግሞ ጠራ። በእናትህ ግሩም አንሳ። እየነዳው አይደል እንዴ? ታዲያ ቁምና አንሳ። የሆነ ዳር ላይ እንደዚህ አይነት ቦታ ያየሁት በልጅነቴ ነበር። ሲደብርሽ ጭንቅ ሲልሽ አለ አይደል ሰላም ታገኛለሽ ምናምን። ጭንቅ ቀብሎ ነው የሚባለው? ኖ እንደሱ ማለት አይደለም። ደምሳችን እንዲዳል ባለ ጤፍ እንዲመጣልኝ። ምን ያህል ኩንታል የሚበቃ ይመስልሃል? 2 ኩንታል ይበቃል። የኔም የእናንተም እንግዶች አንድ ቦታ ስለሚጠሩ ይበቃል። በአጠቃላይ 500 ይሞላል ይመስልሃል? አይ የሳቢያን ህዝብ ትተነው ደንበኞቼ ብቻ እኮ ከ300 ይበልጣል። ህዝቡ እኮ የኔን ሰርግ ለመብላት ጓጉቷል። አለም ይግን ክሩሜት እንደምላፈጭ ቆይ ሰው ጫላማን ይናፍቃል። እኔ እኮ ማታ ማታ እሱን ስለማገኘው ቀኑ ያስጣላኝ ነው። ወይኔ ማርቲ ቆይ ቤቴን እናንተ ቤት ላድርግ? እሺ ቆይ አሁን የት ያለ ነው የሚመጣው ነው የሚባለው? ገርልፍ ሬንድ የለው? የለው አሜሪካን ሀገር ያለሁኝ የሆነች ሴክስ ፓርትነር ነገር ነበረችኝ ብሎኛል። እዚህ ግን የለም። ቆንጆ ነው ማለት አሪፍ ሰው ነው።
አዎ በዛ ላይ ደግሞ በጣም ቁም ነገርኛ ነው። አይሚ ቆንጆ ምን ያሰብሽ ነው? ምንም አ ዛሬ ታስኩ የሰርጉን ኬክ ዘስተብ የከፈልኳ አልጨረስም። ፕሊስ እንገናኝ፣ ምን ነግርሽ ነገር አለ? አዎ አንገብጋቢ ነው። አንገብጋቢ ነው። እንዴ ግሩም ይያል ያዛል ጨበጥ ብሎይ ነው ሲጋባ አይኔ አብሮ ሲጋባ ሲወጣ አብሮ ሲወጣ ተንከራተትኩኝ እኮ ያዚህ ይያል በግሬ ስደት በሄድ እንኳን አልጎሳቆል እንዴ እኮ ነው ሰሞኑን ይፈል ለማየት እንኳን ፍቃደኛ አይደለምሽ ወይ ማርቲ ከባህርሽ ሁሉ የሚያስጠላኝ ተቸኩ ያለሽ ረጋበይ ያይሻል ምንድነው ነገ ቢለ ምን አጥዋኝ? አፈራለሁ ምን ይሞኝ? ኖ እኔ አለማምድሻለሁ። አፈራለሁ ምን ይሞኝ ታልችልም። አጥባ አጥባ ራስ አልሞኝ የሚያስብ ራስ። አንድ ሀሳብ አለኝ። ነገ ቅዳሜ ነው። ለምን ግሩሜን ኦቨር ይዘነው አንውጣ? ለኛም የሰርግ ግርግሩ እስከ መግባታችን በፊት ዘና እንላለን። አስራ አንድ ሰዓት ይድሩ ጓደኛዬን ቀጥሬያታለሁ። ምን ያሰብሽ ነበር? ያየኋቸውን ቦታዎች ሁሉ ለታዲያ ያሳየዋለሁ እያልኩ ቅድ ያወጣው ነበር። እሺ ካለኝ ለምን ሻይልሽ? ኢትዮጵያኖች እኮ ቦታዎችን የሚጎበኙት ልምድ የለንም። ምንም እንኳን ሀብታም ብንሆን አዴ ደግሞ ለእንደዚህ አይነት ነገር የሚሆን ሽርፍራፊ ጊዜ የለው። ጓደኛሽ ጋር አብረሽ ልሂድ? ችግር የለም ብቻዬን እሄዳለሁ። ግድ የለሽም አብረሽ ልሂድ። ደብሮሻል? ታላቅስሽ እኮ ነው። እሱ ሳያገባ ማግባት አልነበረብሽ። ይሁን አሁንም መዳር አለብን። አረጀልኩ ሞታችንም ተቃረበ። ከዚህ በላይ ምንም ልረዳው አልችልም። ማርቲ የምትሆን ቆንጆ ልጅ ናት። ባህሪዋም ቢሆን እኮ ካሉ ሴቶች ሻል ነው። ቤት ድረስ አምጥቼላታለሁ። ቃሉን ደግሞ እሱ ራሱ ጨርሰው። ለአንገብጋቢ ጉዳይ ፈልግሻለሁ ብሎኝ ነበር አላልኩሽ? ለምን ነበር የፈለገሽ? መቼም ድጋሚ ሌሎ ልታጋሹ አይሆንም። የፈለኩሽ ማለት የእህቴ ሰርግ ከሌሎች ሰርግ ተለየብኝ። ድሮ የቀረ ጥሎሽ ብራምባር ሰበረሎ ምናምን አለውና ትንሽ የተንዛዛ መሰለኝና አንቺ ሰርግሽ እንዴት ልታደርጊው እንዳሰብሽ እሱ ልጠይቅሽ ነበር። እና ታዲያ መች ጠየቅከኝ? ይኸው ጠየቅኩሽ። የእኔ ሰርግ አንድ ቀን ነው። በቃ ተጋባን፣ ለቤታችን ገባን፣ ሰርግ አለቀ። ነግሬህ ነበርኩ። ውሸታ ሌላ ልጠይቀኝ የፈለከው ነገር አለ? አረ በፍጹም የለም። እርግጠኛ ነህ? ከጓደኞቼ 2000 እና 3000 ዶላር ተበድሬ ነው የመጣሁት። አሜሪካን ሀገር እንደምታስቢ ብር ሴቭ ማድረግ አይቻልም ብሎኝ ነበር። ምናልባት ታዲያ ሀብታም ነው ስላልኩት ብራ በድሪን ሊለኝ ፈልጎ ይሆን? ከአሜሪካ የመጣ ሰው ብራ በድሮኝ ሲል ታይቶም ተዘምቶም አይታወቅ። እና ቆይ እሺ ቆንጆቴ ምን ሊለኝ ፈልጎ ይመስልሻል? የሆነ ነገር ሊልሽ ፈልጎ ይመስለኛል። ምናልባት የሆነ ቦታ ሚስቴ መስለሽ እንሂድ ሊልሽ ይሆናል እኮ። ይሄም የኔ ግምት ነው። የእሱን ራሱ ነው የሚያውቀው። ያንቺን ደግሞ እንግዲህ አንቺ ታውቂያለሽ። አው ቆንጆቴ አጃኢብ አለብሽ። እሺ ቆይ ምን ልትይ ፈልገሽ ነው? ምን
ትንሽ ባለጌ ባለጌ ነሽ። እሺ የሆነ ፍቅር እኮ ደስ የሚል ነገር ነው። ከልቤ መነጨ ፍቅር የሆነ በቃ የሆነ ፓሽን ነገር ተሰምቶሻል? እኔ እኮ ሙሽራ ነኝ። አንቺ ደግሞ ምን እንዳለ ይታወቂያለሽ? ምን አለሽ? እራት ልጋብዝሽ። በቃ ጀስት ለመገናኘታችን መታሰቢያ እናደርገዋለን አለ። እኔ ግን እምቢ ብዬ መጣሁ። ለምን እምቢ አልሽው? እንዴ አስበሽዋል? እራት እኮ ማታ ነው። ማታ ባይሆን እሺ ትይው ነበር ይመስለኛል። ማታ መሆኑ ምንም አያመጣም። ውስጥሽ የሚፈልገውን አንደበትሽ አይከልክልሽ። አይ ቆንጅቴ፣ እኔማ ይሄንን አለብስም። ዝም በይ፣ ዛሬ እኔ ነሽ። አዲስ አበባ ደግሞ ምን መለበስ እንዳለበት ማውቀው እኔ ነኝ። ምን እንዳሰብኩ ታውቂያለሽ? ሰርግሽ ለትምን ለትመሲ እንደምትቺ እኔ አላሳስበው። በጣም ሰውን ሁሉ እኮ ነው ያስደነገጥሽው። አንተም አምሮብሃል። እንዳንቺ ባይሆን አንዳንድ ምን እንደማስብ ታውቂያለሽ? እንዴት ካንቺ ጋር ተገናኘው? እውነቴን ነው። የምታዳምጠኝ፣ ጭንቀቴን የምትካፈል ልጅ ማግኘቴ ለምንድን ነው ጋር ለፍሬ እንደሌለ ልቤን የምታሸንፍ ስላላገኘው ሳይሆን ከዚህ ሁሉ ሰው ከሀገር የቅድሙን ጨርስልኛ። ከዛስ ምን ሆንክ? በተመረኩበት ማኔጅመንት ካልሆነ አልሰራም ማለቴ እንደማያዋጣኝ አወቅኩና ያገኘሁትን መስራትና መማር ጀመርኩ። አምስት ሳንቲም ባላቀምሳቸው የራሴ ገንዘብ ነው ላቤን ጠብ አድርጌ የሰራሁት። ሃይማኖትን ሳገባ ጥያቄያቸውን ይተውታል። ሃይማኖትን ማግባት የአባታቸውን ገንዘብ ከመጠየቅ ያግዳቸዋል ብላ ታስባል? እስካሁን ለምን አልጠየቁኝም? ደግሞ ምን ማረጋገጫ አላቸውና ይጠይቁኛል? ታዲያ አካሄድ አላማረኝም።
ደሞ ሃይማኖትን የዚህ ግርግር አካል ባታረጋ ጥሩ ነው። አይሚኮ ሚስቴ ነች። አገባት በቃ ሰርግ ብቻ ነው የቀረው። ከዚህ በኋላ እየተሄዳለች። በጣም አሪፍ ጊዜ ነው ያሳለፍኩት። የጋበዝከኝ ራስ በጣም አሪፍ ነበረ። ለታዲያ ጋብዣለሁ። እሺ ካለሽ አልነገርኳትም። ካንተ ጋር እንደማውራት ቀላል መሰለ። ዛሬ ደግሞ አምራ መታ አስደነገጠችኝ። ትቀልዳለህ እንዴ? የሰው ሚስት እኮ ናት። አይ ነው ግን ፈራኋት። ሞክራለሁ። እሺ እነግራታለሁ። የምታዩት የሙሽሪት ቬሎ ከታላቁ አሜሪካ በከፍተኛ ወጪ በልዩ ትዕዛዝ አሉ በተባሉ ዲዛይነሮች ለሙሽሪት ብቻ ተብሎ የመጣ ቬሎ ነው። ከዚህ በፊት ማንም ያላረገው ወደፊትም የማይደረግ ታሪስ ከዛሬ ለምላላ አስተዋወከን። በጣም ነበር የሚያምር። አመሰግናለሁ ኒኮልጅ። ነይ ቁጭ ቁጭ ይሆናልሽ። አይ ግዴለም። እዛ ጫውታለሁ። ለምን ትንሽ ተጫውታት አይደለም? አይ ግዴለም።
እንዴት ነበር ወለድሽው? አሪፍ ነበር? በጣም አሪፍ ነበር። በጣም ነው የሚገርመው። አንተ ደስ ይላል ለካ። ምን ነው የኔም ሰርግ የልብስ ቆጠራ በኖረው ነው ያስባለኝ። በጣም ነው የሚገርመው። እውነት ደስ ይላል። አይሜ አንድ ነገር ልጠይቅሽ። አሜን ለነገርሽ ነበር። ምን ቃል ነገር ጠይቀኝ። ከአየሁሽ ቀን ጀምሮ በጣም ነው የወደድኩሽ። አውቃለሁ በጣም አሳፋሪ ነገር እንደሆነ አውቃለሁ፣ ግን ምን ላድርግሽ? በጣም ባለጌ ነው፣ ወራዳ ነው። እንዲህ አይነት አጭበርባሪ ሰው አትመስለኝም ነበረ። ደፋር ልስ እንዳትነካኝ። ዛኑን ቬሎ ባልሽ የሚወደው ይመስልሻል? ለምን አይወደው? የሚወደዋል። ያንተ ምርጫ እኮ ብዙ ወንዶችን ይወክላል። ነገረኛ መንገድ ሳይሆን ልጠይቅሽ፣ የሰርጉ ቀን ትኖራለሽ? አዎ፣ ከቆንጆ ጋር እንሄዳለን ተባብለናል። ኦኬ፣ በቃ ይሄን ነበር ልጠይቅሽ ነበር። ውሸታ። ሌላ ልትጠይቀኝ የፈለግከው ነገር አለ ወይም ልትነግረኝ የፈለግከው ነገር አለ? እርግጠኛ? በጣም አላልቅብኝ። በጣም ፋይን ነኝ እንዴ? አላልቅብኝ። ሻፕስት ሰላም ታዲያ። ታደስ ምሽት አሪፍ ነበር? አዎ በጣም አና አይደል? በርካኝ ከቢሮ መኪና ይመጣል ነበር። ችግር የለም፣ ነቀረቀ የለም። ምን አረሳሽ? ምን ቆንስቴ ግን በቃ እዛ ድረስ መልካት አለብሽ። እኔማ ሸኝሻለሁ። ቆንስቴ ግቢ በቃ። በዚህ በብርድ እዛ ድረስ መልካት የለብሽም። ይኸው ግቡ መጣ አለ፣ እዛው ይደርሰኛል። ይሻላል። ሰርጉ እንዴት ነበር? በጣም ደስ ይል ነበረ። እኔም ቆንጅትን በጣም ተደስተናል። ዝም አልክ? ከሚሄድ ሰው ጋር ምን ይወራል? ቢያንስ እግዜር በሰላም ያስገባ ይባላል። በህይወቴ ሙሉ የተደሰትኩበት 15 ቀን ነበር። ከዚህ በፊት እንዲህ አይነት ስሜት ተሰምቶኝ አያውቅም። ቻው።
በጣም አመሰግናለሁ። እጅ በጣም አሪፍ ጥሩ ጊዜ ነበረ። በጣም ነው የማመሰግነው። መቼ ማድረግ ምኑ? አጋጣሚ ነው ማለት ነው። ሄሚ ሄሚ እኔ በጣም እኮ ነው የምወደሽ። አስራ አምስቱንም ቀን ሙሉ አፈቅርሽ ነበር። ከማስበውና ከምነግርሽ በላይ ነው ማፈቅርሽ። አውቃለሁ በጣም አሳፋሪ ነገር እንደሆነ አውቃለሁ። የምታገቢ ሰው ነሽ። ምን ማድረግ አልችልም። በጣም ነው ማፈቅርሽ። ፕሊስ አትይዤ ሀይሚ፣ ፕሊስ በቃ እሱ ከኔ ጋር ቆይ። ባሌ በጣም ጥሩ ሰው ነው። ደወልኩልሽ የጥሪ ወረቀቱ እዛ ሳትመሽ አምጪ ያልኩሽ አልችልም ማለትስ ያባታ አይደለም ቲቲ እኮ ትልቅ ነገር አይደለም ምን ችግር አለው ድሬዳዋ የሰርግ ወረቀት የሚያትሙ ሞልቶ የለ እንዴ እዚህና ሳትማለን እንዴ ቆይ ግዴታ ሁሉንም ነገር ከአዲስ አበባ ማምጣት አለብን እንዴ ሁሉንም ነገር ከዚህ ይዘን ነው የምንመጣው አንቺ ምን አስጨነቀሽ አድርጌ የተባልሽውን ማድረግ ብቻ ነው። እንዴት እዚህ ልክ ነሽ እንዴ? ይሄ ነገር እኮ የኔ ጉዳይ ነው። እስከ ዛሬ ድረስ ሁሉም ነገር እናንተ እንደምትፈልጉት ሲሆን ጸጥም ብለው እኮ አያገባኝም አይመለከተኝም ብዬ አይደለም። አንቺን ደስ እንዲልሽ ብቻ ብዬ ነው። ቴቴ እኮ ልክ ናት። ታደሰም ይደብረው ይችላል። 15 ቀን ሙሉ አዲስ አበባ ቆይተሽ ስትመጪ ምንም ነገር አልገዛሽም። በዋናነት አዲስ አበባ የሄድሽበት ምክንያት ቢሆን ለሰርጉ የሚያስፈልጉ ነገሮችን ለመግዛት ነው እንጂ ቬሎ ብቻ ገዝቶ ለመምጣት አይመስለኝም። አላረግም አላደርግም። እስከ ዛሬ ድረስ እናንተ የምትፈልጉት ብቻ ሲደረግ ኖሯል። አሁን ደግሞ ሁላችሁም እኔ የምፈልገውን ብቻ ታደርጋላችሁ። ገባሽ? አለበለዚያ ሁሉም ነገር ይበላሻል ማለት ይበላሻል ማለት ምን ማለት መሰለሽ? ቴ ቆይ እኔ አላሳዝናችሁ? እኔ ቤተሰባችሁ አይደለሁኝ እንዴ? ቆይ ምንድነው ችግራችሁ? የሰርግ ወረቀት እዚህ ቢታተም ምን ችግር አለው? እኔ ቆይ አሁን ሌላ ነገር ምን አርጎ አልኳችሁ? ግሩምዬ ግን ደብሮሃል አይደል? እኔ እኮ ለዛ ነው ደውዬልህ እንገናኛለን። አለ አይደል አንዳንድ ጊዜ ዝም ብሎ የሚደብርሽ ብርት ስሜት አይሰማሽም አንዳንድ ጊዜ?
Just like that. Okay. أنا ملك رومي. የምትመለስ ስበትን ቀን አራዘምከ አይደል? አዎ። ለምን አራዘምከ? የወዳጅ ዘመድ ናፍቆት እሱን ስላልጨረስኩ ነው። ጥሩ ነው። እኛ ደግሞ ለወዳጅ ለዘመድ ደንታ የሌለ ነበር የምትመስለው። ታዲያ መቼ ለመሄድ አሰብክ? አንድ አምስት ቀን እንደዛ አንድ አምስት ቀን በኋላ እሄዳለሁ አይ ቲንክ። በቂ ጊዜ አለና ነገር ሳምንት ማሰብ አለብሽ ታደሰም እቴቴም ሁላችንም ደብሮናል አው በቃ ቴዋ አይም ይበናትሽ እኔ ማናችሁም እንዲደብራችሁ አልፈልግም ስታባየን አስቢው አንድም ቀን ይሄን ቤተሰብ እንደ ቤተሰቡ ሳይያይ ነገር ማረገው እናንተ ደስ እንዲላችሁ አይደል እንዴ? ከዚህ መዘንለ? እሺ። ካቤ የታለ? ካቤ ናስኪ ና መዘንለ። ጥየሽ ጠፋ አይደል? ይቅርታ ታዲ ሰንሳንን ተጣ ማታ ሁለት ሰዓት በእናት ዛሬ በጊዜ ዝጋና ማኪያቱን ተጣ ኡይ ገና ብዙ ነው የሚፈጭህል ያለው እስከ ሁለት ሰዓትም እንኳን የሚያልቅልኝ አይመስለኝ እና ታዲያ ምን ችግር አለው ከበይፍጥና ሲጨርስ ቆልፎ ይምጣ ሁሉ ጊዜ ለሊቱን ሙሉ ሲፈጫ አድሮ አይደል እንዴ ማታ ይጨርሳው ምን ችግር አለው አንተ ብትወጣ ግድ የለም ሁለት ሰዓት እንደጨረስኩኝ ቤት እመጣለሁ እቴቴንም ስለምፈልጋት እዛው እመጣለሁ አንቺ ፈልገሽ ነበር ምን አልፈልግም ባለ አይደል እንዴ ቆይ እናንተ አንድም ቀን ብቻችንን ተገናኝተን አናውቅም አሁን ሲጋሪዮሽ ፍቅር አስመሰልነው ምንድነው ጋሪዮሽ ደግሞ አንተ እሱን ያኛውን አስቀድምላቸው ባክ እሱን ተው ግን አንተ ጥያቄ ልጠይቅ ቻለሽ እኔ ደፍራለሁ ወይም ደግሞ እስቲ ስለኔ የምታስበው ነገር ስላንቺ ምንም የተለየ ነገር አላስብም ቆንጆ ነሽ ስታይለኛ ነሽ ተጫዋች ነሽ አይደል አሪፍ ልጅ ነሽ ግን ለምን እስካሁን ቦይፍሬንድ ሳይኖርሽ ቆየሽ ምናልባት እንዳንተ ሞዶ ስላላገኝ ማርቲ ለባው ሰዓት ብዙ ጭንቀት አለብኝ ኦኬ እዛ ላይ ደግሞ የኔ ቴስት አይደለሽ
በቃ እንደዚህ አይነቱን ነገር እርሹ ፕሊስ ፕሊስ በቃ እንዴት ነሽ? እንዴና? ዳና ነኝ። ምን ነው ፈለግሽ? አይ ዲው ሰላም ለለህና ስራ ስለሌለብኝ ምንም ታማራክዝልኝ ነው። አይ አይ አትምጪ አይሚ። እዚህ መሆን ላንቺ ጥሩ አይደለም። ባሌ የሚውልበት ቦታ ለኔ እንዴት ጥሩ አይሆንም? መጣለኝ። አይ አይ አትምጪ አትምጪ። እኔ ስራ እንደጨረስኩ ራሴ መጣለሁ። እሺ በጊዜ ዝጋና አረፍት አድርግ። ሃይማኖት ከአዲስ አበባ ከመጣ የጸባዩ ተካሄደ። እንዴ እኔን የሚያስብልክ ተበልታ ነው መሰለኝ። አሪፍ ነው አታዲ። ሚስት እንዲህ ስትል ተገኝቶ ነው መታደል እኮ ታዲ። እንዴ እኔ ታዲያ ስራ ፈትቼ ከሷ ጋር ቁጭ ልበል እንዴ? ማይ ስራ ተዋለች። ስራ ቦታ መጥቼ አብረን እንስራ ነው ያለችው አይደል? የሥራ ቦታውን ቢወለሱ አጥሩ። ስማታ ሃይማኖት እኮ ወጣት ነው። ይሄን አትርሱ። ብዙ ብዙ ነገር ያስፈልጋል። ዝም ብለህ ገገማት። ቆይ ቀን በቀን አለ እንዴ ማግኘት? ያ ማግኘት ነው እንዴ? ብቻዋን አግኛት። እንደዚህ አይነት ቦታ እያመጣ አዝናናት። እና እኔ እሷ ልጅ እንደዚህ አቦኒ ሊያት ነገር አይወደኝም። እዚህም ቢሆን የመጣሁት አንተ ምነግር ነገር አለ ምናምን ብለህ ስለጨፈጨከኝ ነው እንጂ አይመቸኝ። ታዲ ግድ የለህም ሞክር። እሷም ብላኝ ነበረ ግን እኔ አይመቸኝም። ስራ አምሽቼ ነው የምጨርሰው። ይምሻ ታዲያ። በመኪና ነው የምትሄደው? ያደለው አዋሳ ላንጋኖ ፍቅረኛውን ወስዶ ያዝናናል። አንተ እዚህ ያቀታል? ትቀልዳለህ እንዴ? እኔ እሷን እየሰዞር ስራውን ማን ሊሰራው ነው? እኔ አይዋጥልኝ። ጊዜ የለም ወዳጄ። ቅድስቴ ግን ይሄ ልጅ ወይ ሚስትና ልጅ አለው ወይ ደግሞ ቃል ይገባላት ሴት ውጭ አለችው። ወንድ ልጅ እኮ እንደሚወድሽ የምታረጋግጭበት ብቸኛው መንገድ ለጋብቻ ስትጠይቅሽ ብቻ ነው። ግሩምን እንኳን ካቅማታዩም እንዴት እንደሚያረጋው ወይኔ ማቲ እንዴት ጃጃይ። በርግጥ ካንቺ የተሻለ ስለወንዶች ባላቀም ብሩክ ግን አሁን አንቺ እንደምትታየው አይነት ሰው ነው ብዬ ለሰከንድ ማሰብ ያላቀም። ደግሞ ከኔ የተሻለ ካገኘ ይሄድ። በቃ ብዙ ጥሩ ጊዜያቶችን አብረን አሳልፈን ነበር። ሰው አብሮነትን ካልፈለገ ሰርግ አብሮ ሊያኖር አይችልም። እሺ እሱ ካልጠይቀሽ ለምን አንቺ አትጠይቂው? ዴ አብረን እየኖርን አይደል እንዴ? 5 አመት ሞላ። መፈራረም እኮ ማተር አያረግም። ያረጋል እንጂ። ወንድ ልጅ ለጋብቻ አስጠይቀሽ ምን ያህል እንደሚወድሽ የምታውቂበት መንገድ ነው። እኔ በበኩሌ እንደናንተ ተንደርድሮ ወደ ጋብቻ በመሄድ አላምንም። ቶሎ መጋባት ቶሎ ለመለያየትም ቅርብ ነው። ደግሞ ሁለታችሁ ፍቅራችሁን የምታቆዩበት መንገድ ሌላው ቤት ላይ ሰራ ይችላል። በቃ አሁን ድረስ እንቀጭ። አንዱ መጋዘን ውስጥ እህል አስቀምጦ ወይ ያውጣ ወይ ኪራይ ይከፍል ብሎ ዘፍፎ ስንት የሚያበሳጭ ሰው አለ መሰለሽ።
انا قنجت متى ده يمطط سرقوا راس كان سيقروا لنا متالنا يردوا አይሚ ሁሉም ነገር ተሟልቷል አይደል? የጎደለ የቀረ ነገር የለም። ሁሉ ነገር ተሟልቷል። የሰርጉን ቀን ብቻ ነው ሁሉም ሰው በጉጉት የሚጠብቀው። ታዲ? ለምን ከሰርጋችን በኋላ ለአንድ ሳምንት አዲስ አበባ ነው? በጣም ብዙ ማሳይ ነገሮች አሉ። እንዴት የሚያማምሩ ነገሮች አሉ። አንድ ሳምንት ሙሉ ወፍጮ ቤቱን ዘግቼ ስራዎችስ ለተቀን ለፍተን ምን ሰራው እኮ በቀላሉ ፍላጎቶቻችንን ለማሟላት ነው አይደል እንዴ? በዛ ላይ ደግሞ 40 አመት ሙሉ ሰርተ አንድ ሳምንት ብትዝናና ምንድነው ችግሩ? አይ ደንበኞች ይጎዳሉ። ስራውም ይበላሽብኛል። ደንበኞች? አዎ አንድ ሳምንት ሙሉ ሄሎ ታሚ ገባ ማቺ አሁን እሺ በቃ መጣ አይሚ መኪና አልጭ ነው ገብቷል ማራገፍ አለብን ሳይራገፍ ካደረ ያደረበትን እንደ አንድ ቢያጆ ነው የሚያስከፍል ደርስ ቢልጣ አሁን ልትሄድ አዎ በቃ መጋዘኑን ከፍቼላችሁ ነው 10 ደቂቃ ብቻ 10 ደቂቃ አላወኩም ከተዘጋ አንድ ሰባ ቀን ነው ማን ከፈተል ለማንም እንዳትከፍት ብያቸው ነበር ለምን አይሜ ቢስራ ሰጣኝልኝ የቤት ስራውን ብቻ ይሆን ይመስላታል። የምረዳ ነገር አለ? አይሚ ከኛ ቤተሰብ ምንድነው የምትፈልገው አለች?
ምንድን ነው የምፈልገው አልከኝ። ምንድን ነው እናንተ ልካፕ? እናንተ ለምንድን ነው ልካፕው? እኛም ማለት ነው ያው ለመኖር ነው ተጋብተን። እንደ ቴቴና እንዳባቂ አይነት ነው? እንደዛ አይነት ትዳር ነው የምትፈልገው? እንደዛ አይነት ቤተሰብ መመስረት ነው የምትፈልገው? ቆይ እናንተ የምንጋባው ሌሎችን ለማስደሰት ሰርግ ለመሰረቅ ነው? ይሄን ብቻ አልነበረም የሚጠየቀች። ቆይ ታዲያ ታፈቅረኛል? የሆነ ፍቅር ነገር በውስጥ አለ? አይሚ እንደዚህ ያለቀሰች ስትናገር አይቻት አላውቅም። ሰርግ የሚባለው ነገር ይቀራል። እንደምታፈቅረኝ በደንብ እስከምናረጋግጥ ድረስ አንተ ቁጭ ብለህ አስብበት፣ እኔም አስብበት እንጂ ያምሻል። ሰርግ የለም ምን ማለትሽ ነው? ስንት አመት ሙሉ ሳስብበት ስገነባ የኖርኩት ነገር እንደሆነ አታውቂም? ራስሽ አስቢበት። እማ ይሄ እኔና የታዴ ጉዳይ ነው። እኔ እና እሱ ያልጨረስነው ብዙ ነገር አለ። ስለዚህ ሰርጉን ለጊዜው ተይው። ድግስማ የእናንተ ጉዳይ አይደለም። እንግዲያውስ ረፊው አልተወው። ምን ያምሻል? ታዴ እኮ ቀረ ማለት ቤታችን ፈረሰ ማለት ነው። ቆይ እስከ ዛሬ ባንቺ ደሞዝ የተማርኩ መሰለሽ እንዴ? እስቲ አስቢው። እኔም ብዙ ነገር የሚያስፈልገኝ እርሜ ላይ ነው። ቴቴ ደግሞ በመጦሪያ እንዲማ አታረጊንም። እሺ ላንቺ ጌጣጌጥ መግዣ ነበረ ለካማ ገባ። ሃይማኖት ሃይማኖት ልክ ነው። ስራ ላይ ማተኮርህን ጠልቶ አይደለም። ምን ብሰራ የቱንም ያህል ሀብታም ብትሆን አንተ ቤተሰብ ካልመሰረት ምንም አይደለም። ስራና ቤተሰብ ለዚች ምድር እኩል አስፈላጊ ናቸው። በትዳር ደስተኛ ሳትሆን ከምትቀር ደግሞ መጀመሪያውኑ ባት መሰረት ይሻላል። ጥሩ ትዳር ካልመሰረት ብዙ ሰው ይጎዳል። ጭራሽ ሳትመሰረት ከቀረ ብቻ ነው የምትጎዳው። ግን እኔ ምን ባጠፋው ነው ይህ ሁሉ ነገር የሚደርሰው? ታዴ ትዳር በውለታ አይገነባም። ትዳርን የሚፋቀሩ ሁለት ሰዎች ብቻ ናቸው መመስረት ያለበት። እቴቴም ሆኑ አይሚ ጋብቻውን ለውለታ ሲሉ ብቻ ቢሆንስ የፈቀዱት? ስለዚህ ቀለል አድርገው ታዴ በአጋጣሚ ተማረበት። ታዴ ሃይማኖት እኮ ምናምን አስነክተውብኛለች። ሃይማኖት እሷ አታስቀይም እና ልጅ ይቅር በላት። እቴቴ እኔም እሷም ለየብቻችን ሆነን ስለ ጋብቻችን ሁኔታ ስናስብበት ነው የቀረው። ሃይሚን ባፈቅራት ቁባል ሰጠው ትልቅ ምክንያት አጥቻታለሁ። ሁለታችሁ ነው እንዴ ያበዳችሁ? ሰርግ እኮ ነው የሚደገሰው። ሰርጉ አይቋረጥም እቴቴ። እኛም ቤተሰቦች ነን፣ አንጣላም፣ አንገዳደልም። እቴቴ ወደፊት ሚስት ሳመጣ ድል ያለ ድግስ ደግሰች ታጋብኛለሽ። የሰርጌ ቀን ሚስቴ ይህንን ቬሎ ለብሳ ካጠገቤ ብትቆም ደስ ይለኛል የምትለውን የወንድ ምርጫ የሆነ ቬሎ አጋዛኝ ባሌ የሰርጉ ቀን ደስ እንዲለው ፈልጋለሁ።